ጌታ ይባረክ። ስማችሁን ስትናገሩ እግዚአብሔር ምን እንዳደረገላችሁ ደግሞ እነሱ ሲናገሩ ለእናንተ ዛሬ ይሆናል። አሜን። ያምናል። አሜን። አጨብጭባችሁ ለእግዚአብሔር ክብር። ስማችሁን እግዚአብሔር ምን እንዳደረገላችሁ? ስሜ ታደሉ ይባላል። የመጣው ደግሞ ገላን ገላን ካንተም አለ ካዱ ከም ወደዚህ አለች። ኦኬ። ዲገላን አው እና እኔ ትዳሬ ተበትኖ 3 አመት ከ6 ወር ተለያይተን ነበር የምንኖር ከባለቤትሽ ጋር? አው 3 አመት ከ6 ወር ተለያይታችሁ? አው በይቱ ተከታትዬ መጣሁ። እስቲ እንዴት ተለያያችሁ? በፍርድ ቤት ነው? በፍርድ ቤት። በቃ ፍርድ ቤት ጨርሶ ተቀደደ። ንብረት ተካፍሎ ምን ብሎ ቤት ሽያጭ ላይ ነበር ሁለታችሁ? አው ወይ ጉድ። እሺ። ከዛ አዩ ነይ ቱቭ ላይ እስኪ ቆይ ህይወቴ ምናልባት እዛ ይፈታል ብዬ መጣው። ለሶስት ቀን ተመላለስኩ አላገኘው። በዚህ አጋጣሚ ተስፋ ተቆረጠ። እግዚአብሔር እኮ አዋቂ ነው። አጨብጭብና ለእግዚአብሔር ክብር። እሺ። ከዛ በአራተኛ ጊዜ ህልማየው በነብይት ህልማየውና ማታ ተነሽ ብላ ስታስነሳኝ ከጉባኤ ላይ ማለት። ከዛ መልክቱ በሱ ሆነ በባለቤቴ ማለት ተነስ ሚስቴ የታለች? እኔ የተባልኩት ተነሽ ባልሽ የታለ ነበር የተባለው? አዎ። እሺ። እዚህ መጣችሁ? እዚህ መጣን። ከዛ እግዚአብሔር ስሙ ይባረክ። አመስግናችሁ ለጌታ ክብር ስጡ። እስቲ እና ከባድ ነው። እኔ ማለት አክራሪ ኦርቶዶክስ ነኝ በጣም ማለት ከመላችሁ በላይ ነበርኩ። እና ነብይትም ብላኛለች እንዴት ወደዚህ መጣሽ ስትለኝ መጣሁ አልኳት። ግን በጣም ከባድ እንደሆነ አቃለሁ። ከዛ ግን የሆነው ነገር ሁሉ ነገር ሰላም ይሆናል ምንጩን አደርቃለሁ በነብዩ ነው የመጣልን መልእክት ማለት። በትዳራችን ማግስት ቤታችን ከባድ ችግር እንዳለ ተናገረ። እውነት ነው። ሁሉ የተናገረው ነገር እውነት ነው። በቃ ሁሉ ነገር እሱ የተናገረው። አጨብጭባችሁ ለሱ ክብር ስጡ። ከዛ መጨረሻ ላይ በቃ ሁሉ ሰላም ይሆናል ምንጩን ዛሬ አደርቀዋለሁ ብሎ አደረቀልን። ተጸልየልን እዚህ ጋር ወተን ታሰርን። ታያችሁ ዩቲዩብ ላይም ተለቋል። ከዛ እንደውም ስልክ ሰው እየደወለ እንኳን ደስ አለሽ እንኳን ደስ አለሽ በቃ ምን አገኘው ላሎ ደንግጬ እናው ደስ ብሎኛል ላሎ ሁሉ መልስ ማለት። እናሁን ቤቴ ሰላም ነው ልጆቼ ደስ ብሏቸው ነብዩ እንዳለው ማለት ዛሬ ገብታችሁ ልጆቻችሁ ያለው ሶስቱም ልጆቼ እንዴት ደስ እንዳላቸው ይጃቸው በመጣ ደስ ይለኝ ነበር። ትምርት ቤት ሆነው ነው አሁን አብራችሁ ባችሁ ለጌታ ክብር አብራችሁ ነው ያላችሁት? አዎ አብረነን። ያ የፍርድ ቤቱ የተቀደደው 80 ተሽሮ እናንተ ሌላ ጋብቻ? በቃ ሌላ ጋብቻ በጣም ሰላም ሆኖ ማለት ለጋብቻ ወይ ብድግ ባሉና ለኢየሱስ ከዚህ በላይ ምን ክብር አለ? አጨብጭቡ ለኢየሱስ ክብር ይሁንለት። ማይ ጋድ ይውላችሁ። የሶስት አመት የትዳር ችግር ነበረባችሁ ትዝ ይለኛል። እዚ አካባቢ ነው የተቀመጣችሁት? እዚ ጋር አካባቢ? አዎ። 3 አመት ሙሉ ተፋተው ፍርድ ቤት አፋተው እቃ ተካፍለው ቤት ሊሸጡ ሲሉ እዚ መጡ። ቁጭ ብለው ጌታ ይባርካችሁ። ቤት ሊሸጡ ሊከፋፈሉና በቃ ነገር አለሙ ልጆች ትተው ሊያበቃ ሲል ኢየሱስ መጣ። ዛሬ በጨረስከው ጉዳይ ኢየሱስ ይመጣል። በመጨረሻው ሰዓት እዚ ለኛል። እዚ ጋ ነው የተጸለየላችሁ። ከዚ ጋ ነው የተነሱት። እንደገና ነብይትና እኔ ዩቲዩብ ላይ አላስረን። አዎ ነብይትና ነብዩን እግዚአብሔር ይባርካቸው። አሜን። የሚፈልጋቸው ይመጣ። አሜን። እቺ በጭበጭ ተመታሽ ተው። ይሄ ቤት ይውላችሁ ፈርሶ ነው የተጠገነው። በቅርብ ጊዜ እንዲህ አይነት ጸሎት እንጸልያለን። በቅርብ ጊዜ ለአንድ ሺህ ሰው እየጸለይንበት ነው። ለአንድ ሺህ ሰው ከሚዲያ ውጪ አሁን ቴሌቪዥናችን እንትን ሲል ይሄንን ፕሮግራም እንሰራለን። ቫጅ እያረጉ ይገባሉ። ይሁን እግዚአብሔር ላችን ላይ ባስቀመጠው ቅባት ይሄ የሻገተ ነገር እኔ በቅርብ ጊዜ አይቻለሁ። የሻገተ ነገር ከብዙ ሰው ቤት ይያወጣል። እኔና ነብይት አይቻለሁ። እግዚአብሔር ምስክሬ ነው። ይሄን በቅርብ ጊዜ ከሚዲያ ውጪ ብዙ ሰው አሁን ተትላንት ወደ አንድ በጣም ትልቅ ሰው ነው ደውሎ ሚዲያ ባይኖር ብዙ ሰው ወደናንተ ይመጣል እና ምን አለ ይሄንን ፕሮግራም እናረጋለን። ሚስማማ ሰው አለ ተመዝግቦ
እና አንድ ሺህ ሰው ከአንድ ሺህ ምናልባት ልንጨ ግን ቀኑን ሙሉ ነው የሚሆነው ፕሮግራሙን እናስተካክልና እንትን እንላለን በምን አይነት ሁኔታ እንደምንጸልይ እግዚአብሔር ቀንበር ይሰብራል እግዚአብሔር የተናገረን ኪዳን ስላለ ነው አሁን እኔና ነብይት አንድ ነን ልንገራችሁ አንድ ነን ማለት እንደዚህ ጣት ማለት ይሄ ሲያመው ይሄ ያመዋል ልክ ነኝ ይሄ ሲያመው ይሄ ያመዋል እንደዚህ ነንኛ አንድ ነን በቃ ሁሉ ነገራችን አንድ ነው ይሄንን ያደረገው የኛ ጸሎት አይደለም ጌታ ነው አሜን እሚገርማችሁ ነገር ልንገራችሁ አጨብጭባችሁ ለእግዚአብሔር ክብር እሚገርማችሁ እኔ በጣም እሚገርመኝ ልንገራችሁ ለሰንበዲ ለዚህ ሰው ትንቢት ስትናገር እኔ ጋር ሆል ስፒሪት ደግሞ መጥቶ ይነግረኛል ስለሱ እንዴ አይነት የለም አንድ አሁን ለሷታችን ስትናገር ለኔ መንፈስ ቅዱስ ደግሞ ይነግረኝ ነበር አያችሁ እንዴ አይነት አታችመንት አለ ለዚህ ነው ይሄን ቅባት ተጠቀሙ ማለት ስለዚህ ይሄ ቤተሰብ ተፋቷል 3 አመት ልጆች ተበትነዋል ትዝ ይለኛል እሱና እሷ ሲመጡ እግዚአብሔር ወርድ ነው ያወጣው ቃል ቤታቸው እንደገና እንደሚሰራ እዛ ጨርሰዋል እንደ ሰውኛ ፍርድ ቤት አካፍሏል ቃ ቤት ሊሸጥ ነው ግን እግዚአብሔር እንደገና አዲስ ያንተም ቤት ይሆናል እንደ አዲስ ሰማህ አይደል ያን አንተም መተህ እንደዚህ ትመጣ ደሞ ሚስትህ በቅርብ ጊዜ ጌታን ተቀበላለች አጨብጭቡ ለእግዚአብሔር ክብር ባንተ ነው የሚያድናት ኤቤት አሁን ሰላም ነው ሰላም ከዛ ከባድ ችግር አለ ምንጩን ነው ዛሬ እኔ እንደ እግዚአብሔር ሰው ኮንኩ ካመናችሁ ምንጩን አደርቀዋለሁ ብለህ ቃል አወጣክ እሺ ከዛ እነተም እሱ ማለት ከባዱ ጻባችን ሱስ ለምን ተጠቀማለህ ነው ትዳር ፍች ድረስ የገባ ነው ማለት ነው እሺ ከዛ መጨረሻ ላይ ከዚህ ከሄድን በኋላ ለ13 አመት ይጠቀም ነበር በቃ ትዳራችን በቀኝ ብዬ ፈተውበት ምክንያት ማለት እሺ አሁን ሱሴ ለስንቶሩ እንደውም እየደወሉ ምን ይችላል አረበስማም ለጌታ ለንታ ሱሴ ለ ምን ይለ አሁን ደስተኛ ናችሁ እስቲ ባል ተናገር እስቲ ባል ተናገር ደስተኛ ነህ በዚህ ትዳር አዎ ደስተኛ ነህ አሁን ሰላም ነው ሰላም ከድሮ የበለጠ ደስተኛ ነህ በጣም በጣም ሱሱ የለ ሱሱ የለ እስቲ አጨብጭባችሁ ለእግዚአብሔር 13 አመት ደባል የነበረው አንድ ቃል ላውጣ ነው ናገር እግዚአብሔር ሰው እሷና እሱ አንድ ልብ በፍቅር አንድ ሐሳብ ከልጆቻቸው ጋር አብረው የሚኖሩበት እስከ ሽበሽምግልና የሚሆን የእግዚአብሔር ፍቅር እናቸው ላይ ይጣበቅ ዘርጉጆቻቸው በኢየሱስ ስም በፍቅር ወጥተው እንዲገቡ አሁን እንኳን ዛሬ ማታ ወደ ቤታቸው ሲሄዱ ሌላ ፍቅር ይግባባቸው ምን ነው አሜን አትልም አሜን ሌላ ፍቅር ይግባባቸው አሜን ሌላ ደስታ ይግባ አሜን እጅናምጣ አሁን ደሞ ከዚህ በኋላ የምትመሰክረው ልንገር ስራ ተይዞባል ልክ ነው ልክ ነው እናት ስራ ተይዞበታል አዎ ታይዟል አሁን መሃል ላይ ማለት ከዚህ እንትን ካልን በኋላ ተያዘ በጣም ከባድ በረከት እየገባ ነበር በጣም ማለት ከዛ እየደወሉ ምን አግኝተ ነው ምናም ከዛ ቦታ ላይ ስለጠፋ ምን ተሰጥቶ ነው የሄድክበት ቦታ ምናም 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 ሲሉ በመሃል ተዘጋ ዛሬ ከፍቻለሁ አሜን ለምስክርነት ነው አጨብጭባችሁ ለእግዚአብሔር ክብር